በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙር ልበ አምላክ ቅዱስ ዳዊት መዝሙር 71 አቤቱ ፍርድህን ለንጉሥ ስጠው፣ ጽድቅህም ለንጉሥ ልጅ። ሕዝብህም በጽድቅህ ድሆችንም በፍርድ ይዳኝ ዘንድ ተራሮቹና ከረቤቶቹ የሕዝብህን ሰላም ይቀበሉ። ለድሆች ሕዝብህ በጽድቅህ ፍረድ፣ የድሆችም ልጆች አድናቸው። ትዕቢተኛውንም አዋርደው። ፀሐይ በሚኖርበት ዘመን ሁሉ በጨረቃም ፊት ለልጅ ልጅ ይኖር። እንደ ጠል በዋዝቶ ላይ በምድርም ላይ እንደሚንጠባጠብ ጠብታ ይወርዳል። በዘመኑ ጽድቅ ይበቅላል፣ ጨረቃም እስኪያልፍ ድረስ ሰላም ብዙ ነው። ከባህር እስከ ባህር ድረስ ከወንዙም እስከ ዓለም ዳርቻ ድረስ ይገዛል። በፊቱም ኢትዮጵያ ይሰግዳሉ፣ ጠላቶችም አፈርን ይልሳሉ። የተርሴስና የደሴቶች ነገሥታት ስጦታን ያመጣሉ። የሳባና የአረብ ነገሥታት እጅ መንሻ ያመጣሉ። የምድር ነገሥታት ሁሉ ይሰግዱለታል፣ አሕዛብም ሁሉ ይገዙለታል። ድሃውን ከሚቀማው እጅ ረዳት የሌለውም ምስኪን ያድነዋልና። ለድሃና ለምስኪን ይራራል፣ የድሆችንም ነፍስ ያድናል። ከአራጣና ከቅሚያ ነፍሳቸውን ያድናታል። ስሙም በፊታቸው ክቡር ነው፣ እርሱ ይኖራል። ከአረብ ወርቅ ይሰጡታል፣ ሁልጊዜ ስለ እርሱ ይጸልያሉ። ዘውትርም ይመርቁታል። በተራሮች ራስ ላይ ለምድር ሁሉ መጠጊያ ይሆናል። ፍሬዋ ከሊባኖስ ዛፍ ይልቅ ከፍ ከፍ ይላል፣ እንደ ምድር ሳር በከተማ ይበቅላል። ስሙ ለዘላለም ብሩክ ነው፣ ከፀሐይም አስቀድሞ ስሙ ነበር። የምድር አሕዛብ ሁሉ በእርሱ ይባረካሉ፣ ሕዝቡ ሁሉ ያመሰግኑታል። ብቻው ተአምራትን የሚያደርግ የእስራኤል አምላክ እግዚአብሔር ይመስገን። የምስጋናው ስም ለዓለምና ለዘላለም ይባረክ። ምስጋናው ምድርን ሁሉ ይሞላ ይሁን፣ አሜን። መዝሙር 72 ልባቸው ለቀና ለእስራኤል እግዚአብሔር እጅግ ቸር ነው። እኔ ግን እግሮቹ ሊሰነካከሉ አረማመዴም ሊወድቅ ጥቂት ቀረ። የአመፀኞች ሰላም አይቼ በኃጥአን ላይ ቀንቼ ነበርና፣ ለሞታቸው ዕረፍትን የለውምና ለመቅሰፍታቸውም ኃይል የለውምና። በድካምም ጠላት አልሆንኩም፣ ከሰው ጋራም አልተገረፍም። ስለዚህ ትዕቢት ያዛቸው፣ ኃጢአታቸውንና በደላቸውን ተጎናጸፏት። መቅን ከቅልጥም እንደሚወጣ ኃጢአታቸው ይወጣል። ልባቸው ከትዕቢት አለፈ፣ በሰቡም ከንቱ ነገርን ተናገሩ። በአርያም አመፃ ተናገረ፣ አፋቸው በሰማይ አኖሩ፣ አንደበታቸው በምድር ላይ ተመላለሰ። ስለዚህ ሕዝቤ ወደዚህ ይመለሳሉ፣ ፍጹም ጊዜም በላያቸው ይገኛል። እግዚአብሔር እንዴት ያውቃል? በአርያምስ በውኑ የሚያውቅ አለን? ይላሉ። እነሆ እነዚህ ኃጥአን ደስ ይላቸዋል፣ ሁልጊዜ ባለጠግነታቸው ያጸናዋታል። እንዲህ አልሁ፣ በውኑ ልቤ በከንቱ አጸደቅሁትን? እጆቼን በንጽሕና አጠብኩ። ሁልጊዜ የተገረፉ ሆንሁ፣ መሰደቤንም በማለዳ ነው። እንደዚህ ብዬ ብናገር ኑሮ እነሆ የልጆቹ ትውልድ በበደልኩ ነበር። አውቅም ዘንድ ተቀበልከኝ። ይህ ግን በፊቴ ድካም ነው። ፍጻሜያቸው አውቅ ዘንድ ወደ እግዚአብሔር መቅደስ እስክገባ ድረስ። ነገር ግን ስለ ሸንገላቸው አቆየኋቸው፣ በመነሳታቸው ጣልኳቸው። እንዴት ለጥፋት ሆኑ፣ በድንገት አለቁ። ስለ ኃጢአታቸው ጠፉ፣ ከእንቅልፍም እንደሚነቃ አቤቱ በከተማው ምልክታቸውን ታሰነውራለህ። ልቤ ነደዋል፣ ኩላሊቴም ቀልጧልና። እኔ የተናቅሁ ነኝ፣ አላወቅሁም። በአንተ ዘንድ እንደ እንስሳ ሆንኩ። እኔ ግን ዘውትር ከአንተ ጋር ነኝ፣ ቀኝ እጄም ያዝከኝ። በአንተ ምክር መራኸኝ፣ በክብርም ተቀበልከኝ። በሰማይ ያለኝ ምንድን ነው? በምድርስ ውስጥ ከአንተ በቀር ምን እሻለሁ? የመድኃኒቴ አምላክ ሆይ ልቤና ስጋዬ አለቀ። እግዚአብሔር ግን ለዘላለም እድል ፋንታዬ ነው። እነሆ ከአንተ የሚርቁ ይጠፋሉና፣ ከአንተ ርቀው የሚያመነዝሩትም ሁሉ አጠፋኋቸው። ለእኔ ግን እግዚአብሔር አጠፋሃቸው። ለእኔ ግን እግዚአብሔር መከተል ይሻለኛል፣ መታመኛዬም በእግዚአብሔር ላይ ነው። በጽዮን ልጅ በሮቿ ምስጋናውን ሁሉ እናገር ዘንድ። መዝሙር 73 አቤቱ ስለምን ለዘውትር ጣልከን? በማሰማሪያ በጎች ላይስ ቁጣህን ለምን ተቆጣ? አስቀድመህ የፈጠርካትን ማህበርህን የተቤዣሃትንም የርስትህን በትር በውስጧም ያደርክባትን የጽዮን ተራራ አስብ። ጠላት በቅዱሳንህ ላይ እንደ ከፋ መጠን ሁልጊዜ በትዕቢታቸው ላይ እጅን አነሳ። ጠላቶችህ በበዓልህ መካከል ተመኩ፣ የማያውቁትንም ምልክታቸውን አደረጉ። እንደ ላይኛው መንገድ በዱር እንዳሉ እንጨቶች
በጎጇም በሮቿም ሰበሩ። እንዲህ በመጥረቢያ እና በማድረሻ ሰበሯት። መቅደስንም በእሳት አቃጠሉ። የስምህንም ማደሪያ በምድር ውስጥ አረከሱ። አንድ ሆነው በልባቸው በየሕዝባቸው አሉ፣ ኑ የእግዚአብሔር በዓላት ከምድር እንሻር፣ ምልክቱንም አናውቅም። ከእንግዲህ ወዲህ ነቢይ የለም፣ እኛም ከእንግዲህ ወዲህ አናቅም። አቤቱ ጠላት እስከ መቼ ይሳደባል? ስምህስ ጠላት ሁል ጊዜ ያስቆጣዋልን? አቤቱ እጅ ፈጽመህ ለምን ትመልሳለህ? ቀኝህንም በብብትህ መካከል። እግዚአብሔር ግን ከዓለም አስቀድሞ ንጉሥ ነው፣ በምድር መካከል መድኃኒት አደረገ። አንተ ባህርን በኃይልህ አጸናት። አንተ የእባቡን ራስ በውሃ ውስጥ ሰበርህ። አንተም የዘንዶውን ራሶች ቀጠቀጥ። ለኢትዮጵያ ሕዝብ ምግባቸውን ሰጠሃት። አንተ ፈሳሾችና ምንጮቹ ሰነጠቅ። ቀኑ ያንተ ነው፣ ሌሊቱም ያንተ ነው። አንተ ፀሐይ፣ ጨረቃ ፈጠርህ። አንተ የምድር ዳርቻዎቹ ሁሉ ሰራ። በጋውና ክረምት አንተ አደረገ። ይህ ፍጥረትህ አስብ። ጠላት እግዚአብሔር ተገዳደረው። ሰነፍ ሕዝብም ስሙ አስቆጣ። የምትገዛለህ ነፍሴ ለአራዊት አትስጣት፣ የድሆችንም ነፍሴ ለዘውትር አትርሳ። ወደ ኪዳንም ተመልከት። የምድር የጨለማ ስፍራዎች በኃጥአን ቤቶች ተሞልተዋልና፣ ችግረኛ አፍሮ አይመለስ፣ ድሃና ምስኪን ስምን ያመሰግናሉ። አቤቱ ተነስ፣ በቀሌን ተበቀል። ሰነፎች ሁል ጊዜ የተገዳደሩህን አስብ። የባሪያዎችን ቃል አትርሳ። የጠላቶቹን ኩራት ሁል ጊዜ ወደ አንተ ይወጣ። መዝሙር 74 አቤቱ አመሰግንሃለሁ፣ ስምህንም እጠራለሁ፣ ታምራትም ሁሉ እናገራለሁ። ጊዜውን ባገኘው ጊዜ እኔ በቀን እፈርዳለሁ። ምድርን በእርሷ ውስጥ የሚኖሩት ሁሉ ቀለጡ። እኔም ምሰሶቿን አጸናው። ኃጥአን አልኋቸው አትበድሉ፣ የሚበድሉትም አልኋቸው ቀንዳቸው አታንሱ፣ ቀንዳቸው እስከ አርያም አታንሱ። በእግዚአብሔር ላይ አመፃ አትናገሩ። ክብር ከምስራቅ ወይም ከምዕራብ ወይም ከምድር በዳ የለምና፣ እግዚአብሔር ፈራጅ ነውና ይህ ያዋርዳል፣ ይህንም ያከብራል። ጽዋ በእግዚአብሔር እጅ ነውና ያልተቀላቀለ የወይን ጠጅ ሞላበት። ከዚህ ወደዚህ አቃድረው፣ ነገር ግን አተላው አልፈሰሰም። የምድር ኃጥአን ሁሉ ይጠጡታል፣ እኔ ግን ለዘላለም ደስ ይለኛል። ለያዕቆብ አምላክ ዘምራለሁ። የኃጥአን ቀንዶች ሁሉ እሰብራለሁ፣ የጻድቃን ቀንዶች ግን ከፍ ከፍ ይላሉ። መዝሙር 75 እግዚአብሔር በይሁዳ ታወቀ፣ ስሙም በእስራኤል ታላቅ ሆነ። በአገሩም በሰላም ኖረ፣ ማደሪያውም በጽዮን ነው። በዚያ የቀስትን ኃይል ጋሻ ጦርና ሰልፍን ሰበረ፣ በዚያ ቀንዶች ሰበረ። አንተ በዘላለም ተራሮች ሆነህ በጽድቅህ ታበራለህ። ልበ ሰነፎች ሁሉ ደነገጡ፣ ሕልም አለሙ፣ ያገኙት ግን የለም። ሰው ሁሉ በእጁ ባለጠግነት ነው። ያዕቆብ አምላክ ሆይ ከተግሣጽህ የተነሳ ፈረሶቹ ሁሉ አንቀላፉ። አንተ ግን ግሩም ነህ፣ ቁጣ ማን ያውቃል? ፍርድን ከሰማይ ታሰማለህ። ምድር ፈራች ዝምም አለች። ልበ የዋሃን ሁሉ ያድን ዘንድ እግዚአብሔር ለፍርድ በተነሳ ጊዜ ሰው በፈቃዱ ያመሰግናል። ከህሊናቸው ተርፍም በዓልን ያደርጋሉ። ለአምላካችን ለእግዚአብሔር ስእለትን ስጡ። በዙሪያውም ያሉ ሁሉ እጅ መንሻን ለሚያስፈራው ያገባሉ። የአለቆቹ ነፍስ ያወጣል፣ በምድር ነገሥታት ዘንድ ያስፈራል። አሜን። ስለ ቃሉ የቃል ባለቤት ለእግዚአብሔር ስም የከበረና የተመሰገነ ከፍ ከፍ ያለ ይሁን። አሜን። የወደቀ የነጠበን በአፈት ቃል መላእክት ይታረምልኝ። የልብ አምላክ ቅዱስ ዳዊት በረከት ረድኤት ምልጃና ጸሎቱ አይለየን። አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግስትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላድኅነነ ወባልሐነ እምኩሉ ክፉ መዚአከ ኢቲ መንግሥተ ኃይል ወስብሐት በሰላመ ቅዱስ ገብርኤል መልአኩ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ በረከት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምሕረተ ወእንተአነ ኀበ ፍቅር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ለዓለመ ዓለም ለዘላለሙ አሜን።